ሰላም ቅዱሳን እንደምን አላችሁ? ያንደኛ ቆሮንቶስ ተክታታይ ትምህርት ወደ እናንተ እየደረሰ ይገኛል። ፓስተር አማኑኤል ንጉሴ በዩቲዩብ ቻናል ሰብስክራይብ በማድረግ ትምህርቶቹን እንድትከታተሉ ጥሪዬን አስተላልፋለሁ። ጌታ ኢየሱስ የተባረከ ይሁን። ወቅቱ አስቸጋሪ እንደመሆኑ መጠን ሁላችንም ቤት ነው ያለነው። ከዚህ በኋላ እግዚአብሔር እድል ሲሰጠን ከዚህ በኋላ እንደገና ወደ ቤተ ክርስቲያን ስንመለስ እንደገና ወደ ህብረት ስንመለስ ከሰዎች ጋር ስንገናኝ ስናገለግል እግዚአብሔርን እንዴት ነው ማገልገል ያለብን ያለፈው ስተታችን እንዳንደግም እንደገና እግዚአብሔር እድል የሰጠንና ደግሞ ያስተማረን ያለ ይመስለኛል። እግዚአብሔር ደግሞ እንደሚረዳችሁና በዚህ ትምህርት ሐሴት እንደምታደርጉ እንደምትነቁ እንደምትጽናኑ አምናለሁ። ጌታ ኢየሱስ ይባርካችሁ። አንደኛ ቆሮንቶስ ትምህርት የተጻፈበት ሁለት መሰረታዊ ዓላማ አለው። አንደኛው ወቀሳ ነው፣ ሁለተኛው መልስ ነው። ታውትን አምልኮ የለመዱ ሰዎች የፈጠሯቸው የቤተክርስቲያን ቀውሶች የቆሮንቶስ ቤተክርስቲያን ወቀሳ እንዲደርስባት አድርጓል። ስለዚህ ቤተክርስቲያን ወደ ቀደመ ክብሯ እንድትመለስ አማኞች ከክርስቶስ ኢየሱስ ጋር ያላቸው ህብረት እንዲስተካከል ማድረግ ያለባቸው ነገር በቆሮንቶስ ትምህርት ውስጥ በስርዓት የተቀመጠ ይመስለኛል። ምክንያቱም የዛኛው ዘመን ውዝግብ፣ የዛኛው ዘመን ጥያቄ፣ የዛኛው ዘመን ክርክርና ጭቅጭቅ ዛሬ መልኩን ቀይሮ በዚህኛው ዘመን እየታየ ስለሆነ ማለት በልባችን ውስጥ እግዚአብሔር የምንሰማውን ነገር እንዲያስቀምጥልን አጭር ጸሎት እንጸልያለን። አቤቱ የሰማይና የምድር ቅዱስ አምላክ እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርገን እናመሰግናለን። በዚህ ሰዓት ይህንን ትምህርት እየሰሙ ባሉት ላይ ሁሉ መንፈስ እንዲመጣ በጌታ በኢየሱስ ስም ለምናል። ራሳችሁን እያሳታችሁ የእግዚአብሔርን ቃል የምትሰሙ ብቻ እንዳትሆኑ ተብሎ እንደተጻፈ የሚሰሙ ብቻ ሳይሆን የሚያደርጉ እንዲሆኑ ከተኙበት እንዲቀሰቀሱ ይሄዱ ካሉበት ፍጥነት እንዲጨምሩ በመንፈስ ኃይል ልጆችን እንድታነቃቃ በኢየሱስ ስም ለምናል። ደግሞ እንደተሰጠን መክሊት መጠን ፍሬ እንድናፈራ በህይወታችን ሚነራል እንዲሆንልን ጠቃሚ ምግብ እንዲሆንልን ሰው በእንጀራ ብቻ አይኖርም ተብሎ ተጽፏልና ከቃል የተነሳ ህይወት በልባችን እንዲዘራ በኢየሱስ ስም ለምናለሁ። ይህን ስለምታደርግ ተባረክ። በምትወደው ልጅ በክርስቶስ ኢየሱስ ስም አሜን። መጽሐፉን የምንጀምረው በመጀመሪያው የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ብለን ከቁጥር 1 እስከ 9 ያለውን ሐሳብ ነው የምናነሳው። ሐሳቡን በሁለት ክፍል አየዋለሁ። አንደኛው ዛሬ ወደ እናንተ ይደርሳል፣ ሁለተኛው በሚቀጥለው ጊዜ ደግሞ ወደ እናንተ እናመጣለን። የአንደኛው ቆሮንቶስ መልእክት ምዕራፍ 1 ቁጥር 1 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። ሃሌሉያ። እንደዚህ የጌታችንም የኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁ። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። አሜን። በሚቀጥለው ጊዜ ሁለተኛውና የትምህርቱን ሐሳብ እናገራለን። ጳውሎስ እንደዚህ ያለ የተቀደሰ በቆሮንቶስ ላሉ አማኞች ደስ የሚያሰኝ ልብን የሚያሳርፍ እናንተ የተባረካችሁ ዕውቀትና ጸጋ ቃልም ሁሉ የሞላባችሁ እናንተ የቆሮንቶስ አማኞች ቅዱሳን ሆይ እያለ ሲጠራቸው በእግዚአብሔር ፍቃድ የተጠራችሁ እያለ ሲጠራቸው የጌታችን የኢየሱስ ክርስቶስ ስም ከሚጠሩት ሁሉ ጋር ሰላም ለእናንተ ይሁን እያለ የፍቅር ደብዳቤ ሲጽፍላቸው መግቢያው ላይ ይህንን ስናይ የቆሮንቶስ አማኞች በእርግጥ እንደዚህ ባለ ሁኔታ ውስጥ ናቸው የሚለውን ጥያቄ ማንሳት የግድ ይለናል። ጳውሎስ በነበረበት ከ52ኛው እስከ 53ኛው ዓመተ ምህረት ባለው ዓመት ውስጥ በከተማዋ አልሞስት ወደ 600 ሺህ ወይም ወደ 650 ሺህ የሚጠጋ ህዝብ በቆሮንቶስ ከተማ ውስጥ ይኖር ነበር። ነገር ግን ከዚህ ውስጥ ታሪክ እንደሚናገረው 400 ሺህ የሚያክሉ ባሪያን የራሱ ፍቃድ የሌለው የራሱ ነፃነት የሌለው ግባ ሲሉት የሚገባ ውጣ ሲሉት የሚወጣ እውቀት የሌለው ፍቃድ የሌለው ነፃነት የሌለው ገንዘብ የሌለው የሰው ባሪያ ሆኖ ጥገኛ ሆኖ የሚኖር በከተማ ውስጥ ሶስት የተለያዩ አይነት ማህበረሰቦች ይኖራሉ። ከተማዋ የግሪክ እንደመሆኗ መጠን ግሪክ የግሪክ ሰዎች ይኖራሉ። እንደገና ደግሞ በዛ ጊዜ ገዢዎች የነበሩ ሮማውያን ስለሆኑ የሮማ ሰዎች ይኖራሉ። እንደገና ደግሞ አይሁዶች በዛች ከተማ ውስጥ ይኖራሉ። እንግዲህ 600 ሺህ ካልናቸው ሰዎች መካከል ሶስት አይነት ብሔረሰብ አለ። ግሪካዊ አለ፣ ሮማዊ አለ፣ አይሁዳዊ አለ። ነገር ግን ከሁሉም ውስጥ ባሪያ አለ።
ከሁሉም ውስጥ ጨዋ ወይም ጌታም ይባላል ነጻነትና መብት የሌለው በራሱ ፍቃድ ምንም ማድረግ የማይችል ሁለተኛው የቆሮንቶስ ከተማ በጣም የንግድ ከተማ መሆኑ የመልካም ምድር አቀማመጧ ለንግድ በጣም የተመቸ በስተቀኝ በኩል ማለት ነው ሊኪዩም የሚባል ወይንም ለቻዶም የሚባል ወደብ አለ በስተምዕራብ በኩል ደግሞ የክንክራኦስ የሚባል ወደብ አለ ከዛ በኩል ደግሞ ሌላ ንግድ ይመጣላት ከተማዋ ይትርምስምስ ከተማ ነው ሌላኛው ሐሳብ ደግሞ ባህሏን የተለየ የሚያደርጋት የቆሮንቶስን ከተማ ባህል የሚባለው ነው በባህሏ ውስጥ በጣም በሚገርም ሁኔታ ጥበብና ፍልስፍና አለ ቋንቋ ጥናት የህንፃ ጥበብ ቅርጻ ቅርጽ ስዕል አለባበስ ንግግር የቆሮንቶስ ከተማ መለያዋ የህንፃ ጥበብ አለ በከተማዋ በዛ ዘመን የቅርጻ ቅርጽ ጥበብ አለ በዛ ዘመን ስዕልና አለባበስ እንዲሁም ንግግር አለ እዚሁ በቆሮንቶስ መጽሐፍ ላይ እናገኘዋለን እግዚአብሔር የዓለምን ጥበብ እንዲያሳፍር ሞኞችን መረጠ ይላል ለዚህ ከተማ አማኞች ነው እንግዲህ መልእክት የተጻፈው ሃይማኖተኝነት በቆሮንቶስ ከተማ ውስጥ አለ መጽሐፍ ቅዱስ በመዝሙር መጽሐፍ ላይ እንደሚናገረው የአህዛብ አማልክት ሁሉ ጣዖቶች ናቸው እንደሚል አማልክቶቻቸው ጣዖቶች ናቸው በዛን ዘመን በክሪት ከተማ በጣም እጅግ ብዙ የጣዖት አምልኮ ስርዓቶች አሉ። ከነዚህ ውስጥም በትንሹ 12 ቤተ ጣዖቶች አሉ። አፍሮዲጡስ የሚባል፣ ስክሌፕደስ እንዲሁም አፖሎ የሚባል እነዚህ 3 ጣዖቶች ደግሞ በጣም ታዋቂ ናቸው በከተማው። አይሁዶች በከተማው እንደመኖራቸው መጠን ምኩራብ አላቸው። የመጨረሻውና ትልቁ ጉዳይ የቆሮንቶስ ከተማ የመንግስት ከተማ ነው። የሚያስተዳድሯት የሮማ ግዛቶች ናቸው። መንግስት ከተማ ስንል ከበርቴዎች ሹማምንቶች ወታደሮችን ጨምሮ ሮማውያን በጠቅላላ የሚኖሩት በቆሮንቶስ ከተማ የስፖርት ውድድር እንደዚሁም አለ ለከተማዋ ውበትና ድምቀት የሰጠበት ሁኔታ አለ ስለዚህ ይሄ ሁሉ ተደማምሮ ከተማዋ የስነ ምግባር ብልሹነት እንዲያጠቃት አድርጓል ስለዚህ አማኞች ወደ ቤተ ክርስቲያን ከመጡ በኋላ በከተማ ውስጥ ያለው ወይንም በአየሩ ላይ ያለው የሚሰራው የስነ ምግባር ብልሹነት ስፒሪት ከተማዋን ብቻ ሳይሆን ቤተ ክርስቲያንንም ሲያምሳትናል እነዚህ ነገሮች ስናነሳ ምናልባት እንድናስብ የምፈልገው ነገር የኛስ ዘመን የኛስ ትውልድ ከስልጣኔ ከትምህርት ከእውቀት ጋር ከባህል ጋር ተያይዞ ስለዚህ ምናልባት ትላንትና ብዙ ነገር የለም በሚባልበት እውቀት ስልጣኔ ቴክኖሎጂ የለም ዘመናዊነት የለም ኮምፒውተራይዝድ የሆኑ ነገሮች የሉም ዓለም መንደር አይደለችም በሚባልበት ዘመን የቆሮንቶስ ቤተ ክርስቲያን ይህን ያህል ውርደት ካስተናገደች ዛሬ ያለችው ቤተ ክርስቲያን ምናልባት ምን ያህል የከፋ ውርደት ታስተናግድ ይሆን? ስለዚህ በትዕግስትና በጥሞና ይህን ትምህርት መከታተል እንዳለባችሁ አምና መሰረታዊ የትምህርቱን ሐሳብ በሚቀጥለው ክፍለ ጊዜ በሰፊው እናያለን። እግዚአብሔር ይባርካችሁ። ሻሎም።